ጤና ይስጥልን ውድ የጤና ቻናላችን ተከታታዮች እንደምን አላችሁ በያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው የተለያዩ የጤና መረጃዎችን እያነሳን ቅድመ ጥንቃቄዎችን እንዲሁም ጤንነታችንን ውበታችንን ለመጠበቅ የሚያስችሉ መረጃዎችን እየተለዋወጥን ጥሩ ቆይታ እናደርጋለን እስከ ዝግጅቱ መጨረሻ አብራችሁን ቆዩ ሌሎች አስተማሪ ፕሮግራሞቻችንንም ለመከታተል ላይክ ሼር እና ሰብስክራይብ አድርጉ በዛሬው ርዕሰ ጉዳይ ከህክምና ጥበብ በላይ የፈጣሪ ጥበብ እንደሚበልጥ አጋራችኋለሁ ይህን ጽሑፍ ያጋራን አንድ አባት ነው ይህን ይላል ልጄ የተወለደችው በአምስት ወሯ ነው ክብደቷም 750 ግራም ነበር እንደዚህ ሆና ማየት ለኔ ከባድ ነበር በጣም አለቀስኩ ፈጣሪ ለምን እንዲህ አደረገ ብያማረርኩት ነገር ግን ድንገት የሆነ ተአምር ሊያድናት እንደሚችል አሰብኩ ያ ሐሳብ ደግሞ እስከዛሬ ድረስ በህይወት የመኖሯ ምስጢር ነው በአምላኬ ላይ ያለኝ እምነት ጠንካራ መሆን እንዳለበት አመንኩ መጸለይ ጀመርኩ ስለምን መጸለይ እንዳለብኝ አላውቅም ነበር ነገር ግን ህመሜ እንዲሰማኝ አድርጌ ጸለይኩ እናም የኔ ኃጢአት ወደ ልጄ እንዳይተላለፍ ፈጣሪ ለማንኩት ልጄ ብዙ ችግር ሳይገጥማት ከሆስፒታል እንድትወጣ ጸለይኩ አመንኩም እምነቴ አድኗት አሁን ላይ ልጄ እድሜዋ 14 ዓመት ሲሆን ሰቃይ ተማሪ ነች በሁሉም የትምህርት አይነት ውጤቷ የምታመጣው ኤ ነው ሶስት ዓለም አቀፍ ቋንቋዎችን ትናገራለች ለካ ይህ ሁሉ ነገር የተፈጠረው እኔ ወደ ፈጣሪ ይበልጥ እንድቀርብ አስቦ ነው እናንተም ችግር ሲገጥማችሁ ከችግሩ ትልቅነት ይልቅ የፈጣሪ ትልቅነትን ለራሳችሁ እየነገራችሁ ወደ አምላካችሁ ቅረቡ እንጂ አታማሩ ይላል ውድ ተመልካቾች ከዚህ የምንማረው በህክምና ጥበብ ላይም የፈጣሪ ጥበብ በከፍተኛነት እንደሚታይ እንድታውቁ ነው አመሰግናለሁ ለዛሬ ይህንን ጠቃሚ መረጃ አቅርቤላችኋለሁ ለሚወዱት ወዳጅ ዘመድ ጓደኛ ማጋራት አትርሱ ለኔም ላይክ ሼር እና ሰብስክራይብ በማድረግ ወዳጅነታችሁን ግለጹልኝ በቀጣይ በሌላ ቪዲዮ አስተማሪ መረጃ ይዤላችሁ መጣለሁ እስከዛው መልካም ቆይታ